ስሜ ትብለጠኔ ይባላለሁ። በሶዶ ወረዳ በወድገትና ገፈርሳ ቀበሌ የሰብል ልማት ባለሙያ። ስንዴ መስመር ቴክኖሎጂ አጠቃቀም ከሞዴላችን ከአቶ ደቦይ ታደለ ጋር ስለምንሰራ የመስመር ቴክኖሎጂ አጠቃቀምና ያለው ከመሬት ዝግጅት አንስቶ እስከ መጨረሻ ያሉ ነገሮችን ሙሉ ፓኬጁንም ከአርሶ አደሩም ከባለሙያም መረጃ ስለምትከታተሉኝ ይጋብዛል። ዓለም ፍሬ ባለም ከረቡ በነፍስ እንኳን ነፍስ ያለኝ ሶምኒኒ ሙሳሳ አጀንን በባሉ ያምሳሱ ጉሳ አርጎ ሄሎ ወዩም ሌሎ እማም ሌሎ ወዩም ሌሎ አምሌ እዚህ ቤት አቶ ደወጭ እንደሰላም ነሽ? እንዴት ነህ? ደህና ነህ? ሰላም ነሽ? ስራ ጥሩ ነው? ሰላም ነሽ? እግዚአብሔር ይመስገን። የመኸር እርሻ ዝግጅት እንዴት ነበር ደወጭ? ጥሩ ነው። ያው ዘር እያጀመርን ነው። እሺ ጥሩ ነው። ያው እኔ የመጣሁት የስንዴ የመኸር ስንዴ የመስመር ቴክኖሎጂ አጠቃቀም ላይ ያው አንተ ከዚህ ቀደም ያለህ ልምድ እና ደግሞ የቴክኖሎጂ አጠቃቀም ጥሩ ሁኔታ ስላለ ለአርሶ አደሮች ታስተምር ዘንድ የመስመር ቴክኖሎጂን ካንተ ማሳ ጋር ለማየት ነው የመጣሁት። ጥሩ ነው። ያው አለስልሰናል። ያው ዘር ጀምረናል። ያው እየዘራን ነው። ያው በመስመር ከጀመረን ያው ብዙ አመት ቆይቷል። አሁንም ያው በመስመር እየዘራን ነው። ይደን አብረን ያው በማሳው ማየት እንችላለን። እሺ ጥሩ ብላል ደቦች። እንግዲያውስ ወደ ማሳ እንሂድ። እሺ እንሂድ። እሺ ለመጠቀም ያደረካቸው ቅድመ ዝግጅቶች ያው እንድታስረዳኝ ነበር። እሺ ትብለጠ። ያው የምታዩ ማሳ 1 ሄክታር ተኩል ነው። አምና ያው ጤፍ ነው የዘራሁት። በጤፍ ነው እንትን ያልኩት ድግግሞሽ እንዳይሆን። ዘንድሮ ላይ አለስልሼ ያው በድግግሞሽ አርሼዋለሁ። ያው ለስንዴ ዘር ነው ያዘጋጀሁት። በድግግሞሽ ታርሶ ምርጥ ዘር ለመጠቀም ምርባት አዘጋጅቻለሁ። እሺ አቶ ደቦች ጥሩ ብላል። የማሳ ዝግጅት ላይ ያልከው ነገር ነው። የማሳ ድግግሞሽ የእርሻ ድግግሞሽ እንዳለ አስረድተኛል። በደንብ ተዘጋጅቷል። የእርጥበት ሁኔታውም አሪፍ ሁኔታ ላይ ነው ያለ። ለዘሩ የሚመች ነገር ነው። ማዳበሪያና ምርጥ ዘርም በአግባቡ ከመዘራቱ በፊት ያው እንዳዘጋጀህ የሚያስረዳ ነገር ነው። ባዘጋጀው መልኩ ሌሎቹ አርሶ አደሮቹ መጠቀም እንዳለባችሁና የእርሻ ድግግሞሹ በምናርስበት ጊዜ እያንዳንዱ አርሶ አደር እርሻ ድግግሞሽ ሲያደርግ የአረሞቹን የሚበቅሉበት ጊዜ ቶሎ ቶሎ ሲገለባበጡ ለቀጣይ ለሰብሉ ጥሩ ሁኔታ እንዳለውና የሚያስፈልገን ጥሩ ግብአት ካስቀመጥን ሰብላችን ምርትና ምርታማነት መምጣት እንዳለበት ያው በሳይንስም የተረጋገጠና አርሶ አደሩ ሁሉም መጠቀም እንደሚችል ከዚህ ማሳና ከአቶ ደቦጭ ካደረጋቸው ልምዶች እናንተም ትረዳላችሁ ብዬ አስባለሁ። እሺ ደቦጭ፣ ያው ከዚህ ቀደም በብተና ያው ስንዴ በብተና ትዘራ ነበር። አሁን ደግሞ በመስመር እንደምትዘራ እያስረዳህን ያለው። ስለዚህ በብተና መዝራትና በመስመር መዝራት የትኛው ጠቀሜታ እንዳለው፣ ጥቅሙና በጉዳቱ ምን እንደሆነ ታስረዳናለህ። እሺ። ለብዙ ዘመናት ያው በብተና ነበረ የምዘራው። ያው ብዙ ብክነት ነበረው። ከግብአት ጀምሮ ያለውን ምርጥ ዘር ስንጠቀም ያው ምርጥ ዘር እስከ 5 ሄክታር ምናምን ነበር የምዘራው። 5 ሄክታር አካባቢ ብዙ ምርጥ ዘር ይባክን ነበረ። ብዙ ኤንፒኤስ ዩሪያዎች እንደዚህ ይባክኑ ነበር። አሁን ግን ይኸው ከመስመሩ ከጀመርን በኋላ አንደኛ የግብአት እንትኑ ይቀንሳል፣ እንደገና ደግሞ የምርት ልዩነትም ደግሞ ብዙ ነገር አለው። ከመጀመሪያው በአንድ ሄክታር ራሱ ቢያንስ 15 ኩንታል እንኳን አናገኝም ነበር። አሁን ግን ከመስመር ከዘራን ወዲህ አሁን ያው በብዙ ልምድ ያው በባለሙያ በእናንተውም ብዙ ስልጠና ካገኘን በኋላ በአንድ ሄክታር
اسكا بيانس بيانس ودا 65 كنتال اسكا 70 كنتال يمناغنيبت يدت الله بزو انت يعني اندغنا قطتا زروننا ان بي اسون يرياون دغمو عند لا ياغنيوال معناتنا بمسمر مزراتو معناتنا بزو تقميتا سلاالو ليونت الله كمجمرا كمبتنا كمنزراو بتناو وين مدابرا وستي قرال وين زرو ودا لا يونال እንደዛው ዘሩና ማዳበሪያውን የማይገናኙበት ጊዜ ነበር አሁን ግን በትክክለኛ ዘሩንም ማዳበሪያውን አንድ ላይ ተገናኝተው እና ምርትና ምርታማን ያረጉናል ማለት ነው እንደዛውን በመስመር መዝራቱ ብዙ ጠቀሜታ አለው እሺ ደወይ ጥሩ ብላል ያው በብተና መዝራት ያለውን ጎጅነትና የመስመር ጥሩነቱ አንተ ያስረዳቸው ነበር በብተና መዝራት ያለው ጉዳት አንደኛ የዘር ብክነት ያመጣል ሁለተኛ ደግሞ የግባት ብክነት አለው ሶስተኛ ደግሞ ለቁጥጥር አመች አይደለም ይሄ ማለት ደግሞ እኛ ስንዴያችንን በዘራንበት ሰዓት ካልተቆጣጠር ነው አረምም የተለያየ ባር ነገሮች ሊኖሩ ስለሚችሉ እሱም መቆጣጠር ግድ ይለናል ሁለተኛ ደግሞ ግባት ስለሚያባክንብን ይሄ ግባት ባከነ ማለት ደግሞ መሸፈን ያለብን ማሳ ሳንሸፈን ላንዱ ብቻ ተጠቀምን ማለት ደግሞ በኢኮኖሚም ዝቅተኛ ሊያደርግብን ስለሚችል ይህ የብተና ያዘራር ሁኔታ ኋላ ቀር እንደሆነ እና ደግሞ ወደ መስመር ቴክኖሎጂ ስንገባ በመስመር መዝራታችን ጥቅም አለው አንደኛ ጥቅሙ ግባቱን በአግባቡ መጠቀም እንችላለን በተወሰነ መልኩ በቃ በተወሰነ መሬት ብዙ ምርትና ምርታማነት ማግኘት እንችላለን ይሄ ማለት ደግሞ አንደኛ ኤንፒኤስም ዩሪያም ምርጥ ዘርም ስንጠቀም እሱ በአግባቡ ለስንዴው በሚደርሰው ሁኔታ በመስመር እንጠቀማለን ከዛም አልፎ ደግሞ ለቁጥጥር ያመቸናል ኬሚካል በምንረጭበት ሰዓት ጸረ ፈንገስ በምንረጭበት ሰዓት ከዛ ይሄን በተጠቀምንበት ሰዓት ምርትና ምርታማነታችን ያሳድግልናል የግባት ብክነትም ይቀንስልናል እያንዳንዱ አርሶ አደር ከሞዴላችን እንደተረዳ ነው ይሄን የብተና ኋላ ቀር አዘራርተን ወደ መስመር ቴክኖሎጂ መጠቀም ምርትና ምርታማነትን ማሳደግ ይችላል እሺ አቶ ደቦች ከመስመር ቴክኖሎጂ አጠቃቀም አንፃር መስመር ቴክኖሎጂ ስንጠቀም ጉልበት ያባክናል የሚሉ አርሶ አደሮች አሉ ከዚህ አንፃር አንተስ ምን ትላለህ እሺ ትብለጥ አሁን ያልሽውን ጥያቄ ትክክል ስንፍና ነው ስንፍና ነው በብተና መዝራቱ ብዙ ጉዳት አለው አሁን ድሮ በተለምዶ ላይ በሶስት ማል በአራት ማል 30 20 አርሰን የምናገኘው ምርት ትንሽ ነበር እስከ 100 ኩንታል የማይሞላ ነበር አሁን ግን በአንድ ጥማድ አርሰን በቴክኖሎጂውን ከተጠቀመን ከዛ የበለጠ ስለምንጠቀም ነው ከዛው ስለሚተካ ነው አሁን ድሮ 10 ቀር ከመናርሰው በብተና ከመንዘራ አሁን 1 ሄክታር በአግባቡን በመስመር ከዘራን በአንድ ሄክታሩን ራሱ የዛኛው ያስሩን አለ ስለሚተካ ነው እና በዛ ከመስመር መዝራቱ ከብተናው መስመር መዝራቱ በጣም የተሻለ ሌላ ሁለተኛው ደግሞ ያው የጉልበት ቀነሳው ላይ በሁለት ሰው በአንድ ጥማድ በሁለት ሰው ማረግ እንችላለን ያው በአንድ ሄክታር የኢንፌሱ አንድ ኩንታል ከሆነ ዘሩ አንድ ኩንታል ከሆነ ያኛው አንድ ሶስተኛውን አንድ ላይ አድባልቀን አንዱ ሰውዬ ዘር ይዘራልናል አንደኛው ደግሞ ያርሳል ማለት ነው እንደዚህ በዚህ ማይነት መቀነስ እንችላለን እሺ አቶ ደቦች ጥሩ ብላል ጉልበት በተባለው መጀመሪያ ላይ የምንጠቀመው የጉልበት ወጪ ለመቀነስ በተመጣጣኝ ማለት በአንድ ጥማድ ላይ ዛሬ የምዘራ ከሆነ ለአንድ ጥማድ የሚያስፈልገው ኤንፒኤስ እና የሚያስፈልገው ዩሪያ አንድ ሶስተኛ ነው የምንጠቀመው አንድ ሶስተኛ የምንጠቀመውን ዩሪያና ምርጥ ዘር ኤንፒኤስ በመቀላቀል እሱን ለዛሬ የሚሆን ነገር ብቻ አንድ ጥማድ ላይ አርሳለሁ ካለ አንደኛ ኤንፒኤስ እና ዩሪያ ተቀላቅሎ ምርጥ ዘር ተቀላቅሎ ማደር ስለሌለበት የሚጠቀመውን ያክል ብቻ በመቀላቀል በመስመር መጠቀም ይቻላል ይሄ ማለት ደግሞ ጉልበት ለመቆጠብ ነው ሁለት ሶስት ከቤት ሰው ላይ ኖር ይችላል እሱን ለመቆጠብ እሱ ማስተካከል ይቻላል ግን ደግሞ ጥንቃቄ መውሰድ ያለበት አርሶ አደሩ ምርጥ ዘርና ኤንፒኤስ ዩሪያ ተቀላቅሎ ማደር እንደሌለበት አርሶ አደራችን ማስተዋወስ አለበት እሺ አቶ ደቦች እስካሁን ባለው ጥሩ ተነጋግረናል አሁን ደግሞ የስንዴ መስመር ቴክኖሎጂ አጠቃቀም ያለው ርቀት እንድትገልጽልኝ እሺ አሁን ያልሽኝ ጥያቄ ትክክል ነው አሁን ከስንዴ ርቀቱ ያው 20 ሳንቲም
20 سنتيم ነው ርቀቱ ማለት ነው እንትኑ ስፋቱ ማለት ነው ጥልቀቱ ግን ወደ ውስጥ የሚገባው እስከ 7 سنتيم ሊሆን ይችላል ያው ጥልቀቱ እንትን ይባላል ከዛም በኋላ ግን የሚለብሰው ከ3 እስከ 5 سنتيم ነው ያንን ነው እየተጠቀምን እየሰራ ያለው ወደ ውስጥ ብዙ እንዳይገባ ነው እናረጋው ያው እንዳይጫንበት አርገን ብቻ እንደዛው ነው የምናለብሰው እሺ ጥሩ ወደ ተግባር እንገባለን ተቀመው ዘዴ ያው የነፒኤሱ በሶስት እጅ ነው ዘር የምትጠቀመው ያው በሶስት እጅ ነው ዩሪያ የምትጠቀመው ያው በአንድ እጅ ነው ሶስቱን አው ያው በሄክታር ያው እንትን ሲሰላ እንደዛው እንትን በያ አስላሽ ነው የማጥያንን ያው ጉልመት ለመቀነስ የምትጠቀመው እንደዚህ ያው ይሄ ሶስት እንደዚህ አይደል ከተጠቀምኩኝ የነፒኤሱን ዘሩ ደግሞ እንደዚህ አንድ ሶስተኛው ተጠቅሜ ዩሪያው ደግሞ ይሄው አንደኛው እንደዚህ ተጠቅሜ እንደዚህ ጉልበትን ለመቀነስ እንደዚህ ሰርቼ ነው ያው ጉልበት የምቀንሰው ማለት ነው። እሺ አቶ ደቦች ጥሩ ብለሃል። ያው በሄክታር ለአንድ ሄክታር ኤንፒኤስ 1 ኩንታል ያስፈልጋል ዩሪያ 1.5 ኩንታል ያስፈልጋል ምርጥ ዘር ደግሞ 1 ኩንታል ያስፈልጋል። ይሄ ደግሞ ስንዘራ በመንዘራበት ሰዓት ከዩሪያው 1/3 እንጠቀማለን 1/3 ስንጠቀም ደግሞ 33 ኪሎ ግራም እንወስዳለን ምርጥ ዘር ደግሞ 1 ኩንታል ኤንፒኤስ 1 ኩንታል በማድረግ ሶስቶቹ በመቀላቀል ባንድ ላይ በመንዘራበት ሰዓት ባንድ በማስቀመጫ ቦታ በማድረግ ያ የሚዘራው አካል እንዲዘራ ባንድ ሰው እንዲጨርስ ጉልበት ለመቆጠብ ሶስቱ ከመዝራት ይልቅ ሶስቱ ባንድ በመቀላቀል ዘመልኩን እንሰራለን። እሺ አሁን የቀላቀልኩትን አው በዚህ መልኩ ያው በመስላን እንዘራዋለን። እስካሁን ያሳየኝ የመስመር የስንዴ መስመር ቴክኖሎጂ አጠቃቀም በጣም አሪፍ ነው። እኔም ሌሎች አርሶ አደሮችን ለድጋፍ ስለምሄድ በዚሁ ቀጥሉበት በርቱ። እሺ እናመሰግናለን እንዳጠፍ አርሶ አደሮቻችን በብተና ስንዴን በብተና በመንዘራበት ጊዜ ያሉ ጉዳቶቹ አንደኛ የዘር ብክነት አለ ሁለተኛ ደግሞ የዩሪያ ብክነት አለ ኤንፒኤስ ብክነት አለ ሌላኛው ደግሞ የአረም ቁጥጥር በመናደርግበት ሰዓት እንዲሁ በሰብሉ ውስጥ ደግሞ ያሉ ያየር ዝውውሮቹ እንዳይኖሩ ያደርጋል ምክንያቱም ስንዴ በብተና ሲዘራ አንድ ቦታ ላይ የመከማቸት ባህሪ ይኖረውና የዛኔ ያየር ዝውውር እንዳይዘዋወር ያደርጋል ሌላኛው ቦታ ላይ ደግሞ ባዶ ሲሆን አረሞቹ በስፋት እንዲስፋፉ ያደርግና ባዕድ ነገሮች ስለሚያስከትልብን ያው በብተና መዝራት ኋላ ቀር አኳን እንዳለውና ሌላኛው ደግሞ ምርትና መሳማነት እንደሚቀንስ ደሩ ይሄን ኋላ ቀር አዘራር የብተና ዘዴ ለቆ ወደ መስመር በሚመጣበት ጊዜ እኔ የተባሉ ነገሮችን ውጤታማ ማድረግ ይችላል አንደኛ ከፊት ያልናቸው ጉዳት ያልናቸው ነገሮችን ወደ ጥቅም ማዛወር ይችላል ምክንያቱም አንደኛ የአረም ቁጥጥር ለማድረግ ያስቸግራል ያለው በብተና ሰዓት በዚህኛው በመስመር ቴክኖሎጂ ስንጠቀም ለማድረግ በጣም ጥሩ ሁኔታ ይሆናል ከዛ ሲቀጥል ደግሞ ዩሪያና ኤንፒኤስ ወይ ምርጥ ዘር ደግሞ በአግባቡ ሳይባክን መጠቀም የምንችልበት አግባብ አለ ሲቀጥል ደግሞ በመስመር በመንጠቀምበት ሰዓት ምርትና ምርታማነቱ ከፍተኛ ነው በብተና ስንዘራ የምንጠቀመው የምርጥ ዘር መጠንና በመስመር ስንዘራ የምንጠቀመው መጠን አንድ አይነት ስላልሆነ ይሄ ማለት ደግሞ አርሶ አደሩን ከወጭ የሚቀንስበት አግባብ ስላለ ሁሉም አርሶ አደር የብተና ያዘራር ዘዴ ለቆ በመስመር ያዘራር ዘዴ መዝራት እንዳለበት የምክር አገልግሎትን ስለ አርሶ አደሮቻችን በአቶ ደቦች ታደለ እየሰራ ነው የመስመር ቴክኖሎጂ አሰራር ዘዴ
ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። እሺ እንግዲህ አርሶ አደሮቻችን ስንዴን በመስበር በመንዘራበት ጊዜ ማሳችንን በተገቢ ሁኔታ ከሶስት ካራቴ ወይም እንደ አፈር ለምነቱ አይተን ማረጋጋት አለብን። ለኛው ደግሞ ግባት ነው። ግባት ሲባል ደግሞ ምርጥ ዘር አንደኛ በሄክታር 1 ኩንታል ስንዴ ያስፈልጋል። ዩሪያ 1.5 ያስፈልጋል። ኤንፒኤስ ደግሞ 1 ኩንታል ፐር ሄክታር ያስፈልጋል ማለት ነው። ያለው ርቀት ደግሞ ስናይ ከመስመር መስመር ያለው ርቀት 20 ሴንቲሜትር ነው። የዘር ጥልቀት ከ7 እስከ 10 ሴንቲሜትር ነው። ከ7 እስከ 10 ሴንቲሜትር ዘሩ ጥልቀት ካለው በኋላ አፈሩን የምናለብሰው ከ3 እስከ 5 ሴንቲሜትር በሆነ እናለብሰዋለን ማለት ነው። እንግዲህ አርሶ አደሮቻችን ስለ መስመር ቴክኖሎጂ ብዙ ተማምረናል። እናንተም በዚህ መስመር ቴክኖሎጂ የተማራችሁትን በማስተዋወስ ወደ ስራ ተገቡ ዘንድ ይሄን ምክር ሰጥቻችኋለሁ። መልካም የዘር ጊዜ።